አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፊፊ አገሩ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? እንደምን ሰነበታችሁ? ሁሉ አማን፣ ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ተመልካቾቼ ለዛሬ ይዤ የመጣሁላችሁ የመከለሻ ቅመሞችን ነው። ተከታታዮቼ ከማሳየቴ በፊት ለዚህ ቻናል አዲስ የሆናችሁ ሼር፣ ሰብስክራይብ፣ ላይክ ማድረጋችሁን አትርሱ። እንደውም ቤተሰቦቼ ምትከበሩልኝ ኑሩልኝ፣ እናንተም ላይክና ኮሜንት ማስቀመጣችሁን አትርሱ። እንደውም አስተያየት ካላችሁም ኮሜንት ላይ አስቀምጡልኝ፣ እመልስላችኋለሁ። እና የዛሬ የቅመም አዘገጃጀቴን ተከታተሉኝ። ለወጥ ቀይ ወጥ ስንሰራ ዶሮ ወጥ፣ ስጋ ወጥ፣ ቀይ ወጦች ያኔ ምስርም ሰራን፣ ብዙ አይነት ምንሰራቸው ነገሮች አሉ። ለዛ ይሆናል ብዬ ያዘጋጀሁትን የቅመም አይነት ነው ማሳያችሁ። ተከታተሉኝ። በመጀመሪያ ተመልካቾቼ እዚህ ጋር ኮሮሪማ አዘጋጅቻለሁ። ኮሮሪማ በአረብኛ መግዛት ከፈለጋችሁ ሱቅ የመኒ ሱቅ ትሄዳችሁ፣ ሄል ሀበሺ ወይ ደግሞ ሄል ሀስወድ ብላችሁ መግዛት ትችላላችሁ። ኮሮሪማ ነው። እንደዚህ በዚህ መልኩ ፈልፍዬ ይኸው እዚህ ጋር አዘጋጅቼዋለሁ። አንዳንድ ሰው ፍሬውን ብቻ የሚጠቀማለ እንደዚህ ፍሬዋን ብቻ አውጥቶ፣ እኔ ግን እስከነ ሁሉም ነገር ስለምፈልገው እንዲያርግ ያዘጋጅቸዋለሁ። ተከታታዮቼ እዚህ ጋር ያዘጋጀሁት ግርፋ ነው። እዚህ ጋር ቆንዶ በርበሬ ነው፣ ብላክ ፔፐር። እዚህ ጋር ደግሞ ከሙን ነው፣ ያው በአማርኛም ከሙን ነው። እዚህ ጋር ደግሞ ጥምዝ ነው። እዚህ ጋር ቁርንፉድ። እዚህ ጋር ደግሞ የተፈጨ ገውዝ ነው። ምክንያቱም እኔ ፍሬው ባለፈው ስለፈጨሁኝ ለብዙ አይነት ስለምጠቀመው እኔ መኮሮኒም ስሰራ የሆነ ቢሻሜልም ስሰራ የሆነ ፓስታ ፍርኖም ፓስታ ምናምን ስሰራ ገውዝ እጠቀማለሁ፣ ለብዙ ነገሮች ማለት ነው። ስለዚህ የተፈጨ ገውዝ ስላለኝ ፍሬው የለኝም ለዛሬ። ተከታታዮቼ አሁን ሁላችሁም እንደ መጠን እንደምትፈልጉት መጠን ነው አመጣጥናችሁ የምትፈጩት ማለት ነው ቅመሙን። ለዛሬ እኔ ደግሞ መጥኜ ማስቀመጥ የምፈልገው ተከታታዮቼ በሾርባ ማንኪያ ይኸውላችሁ፣ በትልቁ በሾርባ ማንኪያ ማለት ነው፣ ሁለት ሶስት አራት ማንኪያ ማለት ነው፣ አራት ማንኪያ ግርፋ፣ አንድ ሁለት ሶስት አራት ማንኪያ ከሙን። እናንተ አንድም ሁለትም መመጠን እንደፈለጋችሁ ነው። ገውዝ ደግሞ ገውዝ ሳይሆን ጥምዝ፣ አንድ ሁለት ሶስት አራት ማንኪያ ማለት ነው። አራት ማንኪያ ቆንዶ በርበሬ፣ አንድ ሁለት ሶስት። ይሄው እንደምታዩት አራት አራት ማንኪያ ያዘጋጀሁት። ይሄ ደግሞ ቁርንፉል ነው፣ አንድ ሁለት ሶስት። ይሄው አራት ማንኪያ ነው፣ አራት አራት ማንኪያ። እዚህ ጋር ግን ሁሉም ቅመሞች አራት አራት ማንኪያ ተጠቅሜ፣ ኮሮሪማ ግን በዛ ነው የማደርገው። ከሁሉም አራት አራት ማንኪያ ያደረጉኝ፣ ከኮሮሪማ ግን ስድስት ማንኪያ ነው ማድረገው። ተመልካቾች አንድ ሁለት ሶስት አራት አምስት ስድስት ማንኪያ ነው ያዘጋጀሁት። ኮሮሪማ ስድስት፣ ያው ገውዝ የተፈጨ ስለሆነ አሁን ስለማላምሰው በኋላ እጨምረዋለሁ። እነዚህ አሁን ወደ ያዘጋጀሁት መጥበሻ ላይ ወስጄ አምሰዋለሁ። ተከታተሉ ውዶቼ፣ ተመልካቾቼ ይሄው አሁን መጥበሻዬን ጥጃለሁኝ። ብዙም እንትን አንለውም፣
ብዙም ሞቅ ሞቅ ነው ማናደርገው። ብዙ በጣም እንተናለም እንደው ፀሐይ ካለ እንደዚህ ከሁለት ቀን ካንድ ቀን በፊት ፀሐይ ላይ አድርቃችሁ በትፈጁ ታሪክ ነው። እንደዚህ ሰዓት ከሚመጣ ማለት ነው። ግን እኔ አሁን ቀዝቃዜ ስለሆነ ጊዜው እንደዚህ ትንሽ ሁለት ደቂቃ ይሁን በእሳት እንደዚህ ሞቅ ሞቅ አድርጓለሁ። እናንተ ሞቅ ሞቅ አድርጉት ከቻላችሁ በፀሐይ አድርጉ። ካልቻላችሁ ደግሞ ያላችሁበት ሀገር እንደዚህ ቀዝቃዛማ ከሆነ ትንሽ ሁለት ደቂቃ እንደዚህ ሞቅ ሞቅ አድርጉት። ይሄው ውድ ተመልካቾቼ ይበቃዋል። እሳቱን አጥፍቼዋለሁ። ያ በሙቀት እንኳን እንደዚህ ብዬ እንደዚህ ታምሷል። ትንሽ ቀዝቀዝ ሲል ለፈጫዋለሁ ማለት ነው። ተከታተሉኝ ውድ ተመልካቾቼ። አሁን ደግሞ ይሄው ቅመሙ ቀዝቅዞልኛል። ወደ መፍጫው ጨምራለሁ ማለት ነው። አሁን ይሄን ከፈጨም በኋላ እንግዲህ ተከታተሉኝ ልፍጭና ልመለስ። ውድ ተመልካቾቼ አሁን ይኸውላችሁ ወፊት አዘጋጅቻለሁ ሰሃን። የተፈጨውን ቅመም ግን በደንብ ተፈጭቷል፣ በደንብ ተፈጭቷል። መፍጫው አሪፍ መፍጫ ነው እና ካለው ለማንኛውም እዚህ ላይ እንትን እንለዋለን። ነፍተን ይታያቸዋል እንደዚህ እንነፋል። ሽታው ተውት እንዴት አባቱ እንደሚጣፍጥ። ድግስ ቤት ድግስ ቤት ነው የሚለው። ግን በነገራችን ላይ ተመልካቾቼ የኮሮሪማውን ልጫጭ አንጥለውም። እሺ የኮሮሪማውን ልጫጭ አስቀምጬ ቅቤ ለማንጠር ስፈልግ ቅቤ ስፈልግ የዚህ ሀገር ቅቤ መጀመሪያ ያው በቅመም ዘፍዝፈን ነው የምናስቀምጠው። ያው ቶሎ ቅመም እንትን ስለማይል እንደ ኢትዮጵያ ስለማይሆንልን በቅመም ዘፍዝፈን እናስቀምጥና አያችሁት፣ ምንም የቀረ ነገር የለውም። ለዚህ ብዬ እንግዲህ መፍጫ እንትን ስለማለት ቅቤ ሲነጠር እንደዚህ የተረፈንን ቅቤ ላይ እንጨምረዋለን ማለት ነው። አያችሁት ውዶቼ፣ አሁን ይሄ ለብዙ እስከ 3 ወር ድረስ የመቆየት ጊዜ አለው። 3 ወር እንዲህ አድርጌ ቀዝቃዛ ቦታ አስቀምጠዋለሁ። በማስቀምጥበት እቃ ደግሞ እንደዚህ አይነት ነገር ቢሆን ይመረጣል። ይሄ እንትን ነው፣ ተሰባሪ ነገር ነው፣ ብርጭቆ ነው ማለት ነው። እንደዚህ ከርነን በዚህ ካስቀመጥን እስከ 3 ወር ድረስ ማስቀመጥ እንችላለን ማለት ነው። አሁን በዚህ አድርጌ ነው ማስቀምጠው። ይሄው እንደዚህ አድርገን እናስቀምጣለን። እስከ 3 ወር ድረስ ለመቆየት ችግር የለውም። እስከ 3 ወር ቀዝቀዝ ያለ ቦታ አስቀምጠን መጠቀም እንችላለን። ከፈለግኩኝም ያው ጽፌ እዚህ ላይ ለጥፍበታለሁ፣ ካልፈለግኩም ያው ቀኑን ከያዝኩ ችግር የለውም። ሲጀመር እስከ 3 ወርም ስለማይቆይ እና ተመልካቾቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። ከተመቻችሁና ደስተኛ ከሆናችሁበት ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንደውም አዲስ የምትመጡ ደግሞ ሰብስክራይብ አድርጉኝ። በሚቀጥለው ቪዲዮ እስከምንገናኝ ደግሞ ሰላም ሆኖልኝ፣ ሰላማችሁ ብዝት ይበልልኝ። ሀገራችንን ኢትዮጵያ ደግሞ አላህ ሰላም ያደርግልን። ባይ